ሳውዲ አረቢያ ጅዳ ያላችሁ በአስቸኳይ ለዚች እህታችን ድረሱላት። ይቺ እህታችን 13 ዓመት ሆኗታል ሳውዲ አረቢያ ከሄደች እና 13 ዓመት የሰራሁበት ልፋቴም ከንቱ ሆኖብኛል እና ከታመምኩኝ 4 ዓመቴ ነው፣ ግን አልጋ ላይ ከጣለኝ ደግሞ 1 ወሬ ነው እና ህፃን ልጅ ይዤ ተቸግራለሁ። የተጠየኩት ግን ለህክምና 20 ሺህ ሪያል ነው። እባካችሁ እርዱኝ፣ ድረሱልኝ እያለች ነው ማለት ነው። ወገኖቼ የሁላችሁ ተታመም ከአንድ ወሬ ነው፣ ድረሱልኝ። ይኸው ህክምናውም እስካሁን ድረስ አላገኘሁም። ህክምናም በህዱም ታቅሜ በላይ ሆነ። 20 ሺህ ሪያል አሉኝ፣ አልታከምኩም እስካሁን ድረስ። የገንዘብ ማጣት እርዱኝ። ለወገን ደራሽ ወገን ነው፣ እርዱኝ። አገርም ነገር የለኝም። ቤተሰቦቼ ልጆቼ ተፈናቃይ ናቸው። ምንም ንብረት የለኝም። እህቶቼ እቺ እህታችን ያለች ያለችው ድምጿ ካልተሰማችሁ ማለት ነው፣ ያለች ያለችው የምትኖረው ሳውዲ አረቢያ ጅዳ ነው ማለት ነው። ይቺ እህታችን እንደዚህ ታማ ሰውነቷ እንቅስቃሴ የለውም፣ አትንቀሳቀሱም ማለት ነው። እና የተጠየቀችው 20 ሺህ ሪያል ነው ማለት ነው። 20 ሺህ ሪያል ማለት ለእሷ ቀላል ብር አይደለም፣ ትንሽ ብር አይደለም። 50 ሎሚ ለ50 ሰው ምንም አይደለም፣ ለአንድ ሰው ግን ከልክ በላይ ከመጠን በላይ ሸክም ነው ማለት ነው። ይቺ ልጅ ሰውነቷ አይንቀሳቀሱም። ሳውዲ አረቢያ 13 ዓመት ሰርታለች። ቤተሰቦቿም ተፈናቅሎ ነው ያሉት፣ ልጆቿ ቤተሰቦቿ ተፈናቅሏል ማለት ነው። እባካችሁ ሁላችንም የአቅማችን እንርዳት። እስኪ እሷ ትቀጥልና የእሷን ምንስማ። 13 ዓመት የለፋሁበት ንብረትም የለም፣ እጅ ማረፊያም የለኝም፣ መታከሚያም የለኝም። እርዱኝ እናንተ። ሄጄ ማረፊያም የለኝም መታከሚያም የለኝም እርዱኝ እያለች ነው ማለት ነው። ትንሽ ድምጿ ካልተሰማችሁ ብዬ ነው ያስተላለፍኩት ያለሁት ማለት ነው። ያለውን ነገር አላህ ይጠብቃችሁ ዘንድ እዚህ ያለ ነገር እኔንም እርዱኝ፣ ድረሱልኝ። የሚታይ ከእንደዚህ አይነት ነገር አላህ ይጠብቃችሁ፣ እርዱኝ፣ ድረሱልኝ እያለች ነው ማለት ነው። እባካችሁ በደንብ አዳምጡ። እችም ልጄ ናት። ይኸው ታውቃላችሁ፣ ልጅ ይዞ ስራ የለም። እስከ ዛሬ ልጅ ጀምሮን ሰራው። ይቺም ልጄ ናችሁ፣ ታውቃላችሁ፣ እስከ ዛሬ ድረስ ልጅ ይዞ መስራት በጣም ከባድ ነው። እና እባካችሁ ወላሂ ይህንን ቪዲዮ ወላሂ ይህንን ቪዲዮ ለሁሉም ሰው ሙስሊም ሆናችሁ ክርስቲያን ሆናችሁ የሌላ እምነት የትኛም እምነት ተከታይ ሆናችሁ በሙሉ ይህንን ቪዲዮ ሼር በማድረግ እባካችሁ አንዳንድ ብር ሳንል ለዚች ልጅ መርዳት አለብን። እችን ልጅ ደግሞ ከየት ላገኛት ወዴት ናቸው ለምትሉ እህታችን ሸዋ ቤት እህታችን ሸዋ ቤት ሸዋ ገጠሪዋ ማለት ነው። እሷ ነች ሼር አደረገቻት ቪዲዮ የቀረጸችው እሷ ነች። እባካችሁ በአስቸኳይ እንድረስላት። የለም ልጅ ይዞ ስራ ይዞ የለም። ማገኘው የአንድ ወር የሀያ ቀን ነው ማገኘው። ምንም ነገር የለኝም። እግርሽ ይንቀሳቀሳል? ምንም አይንቀሳቀስም። እጅም ያው አያጠቁም። ሰውነት እንዳለ መንቀሳቀስ አልችልም። በሰው ነው የምንቀሳቀሰው። እዚያው ማን አለሽ? እዚህ ተጠግቼ ከሰው ጋር እንጂ ምንም ነገር የለኝም። እና ድረስ በሰው ነው ያለው። ሰው ነው ያነሳኝ፣ ሰው ነው ያስተኛኝ፣ ያገለብጠኝ ሰው ነው። ድረሱልኝ፣ ለወገን ደራሽ ወገን ነው። ድረሱልኝ። መሳፈሪያሽ ነው አሁን? ያኔ ወደ ሀገርሽ ለመሄድ ነው? አዎ ወደ ሀገር ታሄድኩኝ። እዚህ በጣም ሰው እያስቸገርኩ ነው። እና ድረሱልኝ፣ ህክምናም አላገኘሁም። ህክምና ስንት ታምራለህ? ህመሙ ከጀመራት 4 ዓመቷ ነው። ነገር ግን ከወሩ አሁን ከእንደዚህ ከጣላት አልጋ ላይ ከጣላት ወሯ ነው። ሐኪም ቤት ወሰድናት። ሶስት ልጆች ሄደች የነር እባካችሁ የዚች ልጅ ድምጿ ብዙም ስለማይሰማ ነው ማለት ነው። ይቺ ልጅ እንደምትመለከቱም በጣም ታማለች። በጣም ክፉኛ ሁኔታ ላይ ነው ያለችው። ሳውዲ አረቢያ 13 ዓመት ሰርታለች። 20 ሺህ ሪያል ተጠይቃለች ለህክምና።
እና ይሄ 20,000 ብር መጀመሪያ እንደነገርካችሁ ለአንድ ሰው ማለት በጣም ሸክም ነው። በተለይ ለታመማ እቺ ልጅ ህመም ከጀመራት 4 ዓመቷ ነው፣ ግን አልጋ ላይ ከጣላት 1 ወሯ ነው ማለት ነው። ህክምና ማድረግ አለባት። ይቺን ህፃን ልጅ እዛ ነው ያለችው ማለት ነው። ሁላችንም ለዚች ህፃን ልጅ ስንል እባካችሁ የቻልነውን የበኩልነታችን ማድረግ አለብን። ምን እንደሚፈጠር ቤተኛው ሰዓት ቤተኛው ሰከንድ ህይወታችን ወዴት እንደምትሄድ አናውቅም ማለት ነው። ወዴት እንደምንወጥቅ አናውቅም እና መንገድ ላይ በወደቀችበት አንስቶ ነው ያስጠጓት ማለት ነው። እባካችሁ ሁላችሁም ጅዳ ሳውዲ ያላችሁ እና እኛም ዱባይ ያለን እንዲሁም ኢትዮጵያም ያላችሁ ወገን ለወገን ደራሽ ነው እና ለዚች ህፃን ልጅ ስትሉ እቺ እናት ታክማ ልጇን መንከባከብ ልጇን ለብዙ ደረጃ ማድረስ አለባት። እሺ ልጇን አሳክማ ለብዙ ደረጃ ማድረስ አለባት ማለት ነው። ይቺ ልጅ እናት ያስፈልጋታል። እባካችሁ አይታችሁ እንዳታልፏት። እውነቴን ነው፣ በጣም ታሳዝናለች። እና እንደዚህ አይነት ነገር ድንገተኛ ህመም አላህ ስብሓነ ወተዓላ ይጠብቀን። ልጅ ይዞ መቸገር በሰው ሀገር ማለት በጣም ከባድ ነው። እውነቴን ነው፣ ልጅ ይዞ በሰው ሀገር መቸገር ከምንም በላይ ከምናስበውም በላይ ሁላችንም ቢሆን ከባድ እንደሆነ ጠንቅቀን እናውቀዋለን ማለት ነው። እባካችሁ ከዚች ልጅ ጎን ሆነን የቻልነውን ነገር በሙሉ ሁላችንም ማድረግ አለብን። እና በጣም ብቻ እኔ እንጃ ቃላት የለኝም ይሄ ነው ብዬ ለመናገር ራሱ የሚናገረው ጠፍቶኛል ማለት ነው። ሳውዲ አረቢያ 4 ዓመት ህመም 20,000 ሪያል ጥያቄ ማለት ወላሂ በጣም ከባድ ነው። በጣም ለማሰብና ለማውራት ለእኛ በጣም የከበደን፣ ግን ለሷ ለታማሚዋ ግን ምን ያህል እንደሆነ እንግዲህ ፈጣሪ መጽናናቱን ሰብሩን ይስጣት እና ኢንሻላህ እኛም አንድ ከሆነን 20,000 ሪያል ማለት ለእሷ ምንም ማለት አይደለም። አንድ እቺ ልጅ 20,000 ሪያል ይዘናት ወላሂ ብንሰበስብላት አንድ ደግ ሰው ቢገጥማት አንድ ሰው በቂ ነው። አንድ ሰው ብቻ ማለት ነው። ይህንን ቪዲዮ ለና አቡ አሚራ ለትላልቅ ሰዎች ሼር አድርጉልን። እውነቴን ነው፣ ሼር አድርጉልን። መታከም አለባት፣ መዳን አለባት። ህፃን ልጅ አላት። እውነቴን ነው። እኔ ህፃኗ ልጅ በጣም ነንጀቴ ነው የበለችኝ እና ዴና ለልጇ ብቻ እኔ እንጂ አላህ ስብሃነ ወተዓላ አፊዋን ይመልስል። አላህ ሩህሩህን ይግጠምላት። አላህ ሩህሩህ ከሆነ ሰው ያጋጥማት። እንደዛ ብዬ ነው ዱዓ ማያደርግላት። እና ብቻ አንጀቴን ነው የበለችኝ። እውነቴን ነው፣ አንጀቴን በልተኛለች። ብቻ አልሐምዱሊላህ ነው የሚላችሁ፣ ሌላ ምንም አልላችሁ።